بيت وسط ما انه بالمويا بمن بمن زوريا مارتي من مرتين طياكي بمن زوريا انا يكرش بالمويا يالكو قوي انا يوني تبي كيتوبيا ميموت وندوش زي اغير ميغلط لاچو مويا عند مغب مابسل فلي كوشنا غبطو ياقال وي اهو سوسايز ما من انا طياكي እዚ ገብቶ ያቀን ሚገርም የቀድሞ መንግስት አየራይል ነው ምናምን ላይ ነበሩ ጀነራል እዚ ጓደኛቸው ሊጠይቃቸው ሄዶ በፊት እንግዲህ ያለው እኛ ሀገር ወንድ ልጅ ጭልፋይዝም ኮሽና ይገባም ነውና እኛኛው ከአዲስ አበባ የመጡ ጠያቂ ናቸው ድሮ እንትስጣሉ እኛኛው ደግሞ አሜሪካን አስተካክሏቸው መስመር ውስጥ እናው አንዴ ቆይ የሰራሁት ወጣለ ላቀርብልህና ተበል ማን የሰራው ማን አንተ ወጥ እየቀቀልኩ ነው የምትለኝ በቃ እንደ እንት ማለትና ሁለት የተለያየ ትውልድ ነው ባመለካከት ግን አሁን ቤተሰብን ይዞ መምጣት እርግጥ ባብዛኛው አላፊነቱን የምትሰራው ማርታናት ልጆቹ ትንሽ ትንሽ አሳደያለ እኔ ቀላል ቀላል ወይ አልጋ ማንጠፍ ይሆናል ወይ ቆሻሻመት ወይ መስ መላላክ ይሆናል እንጂ ለነገሩ አታስነካኝ አስነካኝ አንደና ሽንኩርት አገኝተናል እኔ እችላለሁ መስራት እንትናል ግን ፎክራለሁ አንዳንድ እሷም አታስነካኝ ግዴለም ትላለች እሷ ብዙ ነገር እሷ ናት የምትሰራው ግን ያበሻ ወንዶች ቀብጣዋል ማለት ሙያ ጾታ አይለይም አዎ ሚላ መልካከት አለስ እንዴት ነው አንደኛ ገር ጋ ደግሞ ለአንድ ጾታ የተበቃ ሴቶች የሚል ነገር አለ ያ ነገር እንዴት ነው እኛ ጋር ቆዘልም እንደ ነገርኩ ብዙ ማርታ ነው ሰራው ግን ሌሎች ጓደኞቼን እንደዚህ አንዳንድ ኢትዮጵያን ማቃቸው ሰዎች ስለታይ ግን በደንብ ኩል ከባለቤታቸው ጋር ሆኖ የሚሰሩና ሁሉም ያገለግሉ ወንዶች አሉ ደስ ይላል በበው ገዳ ምስር በስጋ አበላኝ እኮ ይሄንን ገዝቼ አይደለም ነው የምትለኝ አልኩ በጣም በሚገርጋሽ ላይ ከበው ገዳ ከ9 አመት በኋላ ቤተሰቡ አግኝቷልና ብዙ በጣም ያው እንግዲህ በቀል ነው የሚታወቀውና አገኘሁትና እንደውልና እንገናኝ አልኩት አይ 9 አመት እኮ ነው ባለቤቴን ያጣሁት እና ጊዜ ያስፈልገኛል የናፍቆት እና በዚህ አጋጣሚ ረብ አንድ ግብዣ ረደጋግመኝ ከመሄድ በፊት ለማለት እና ሙያን በተመለከተ ፈሌ የለበትም እናንተ ጋር ብቻ ነው ጨዋታው እኛ ጋር ብቻ ነው እንዳላይ ይዘናል ባህሉን ከኢትዮጵያ ያለውን ባህል አልሰበር ነው እንዳለ ክብር አድርገን እስካሁን አልተገለጠልንም ያ ጥሩ ነው ለወንዶች ማብሰሉ ገና ስካለ ድረስ አብረስትሆን በቃ ኖርማል እንደዛው ትቀጥላለ እንደ በፊቱ የነበረውን ባህል አው ምን ምታጡት ነገር የለም አይደል ምን ምታጡት ነገር አለ እንጀራው ምንም ሁሉ ነገር አለ ሁሉ አለ እኔ አሁን በቀደም የሆነ ግሮሰሪ ሄጄ እንጀራ ልገዛ የእንጀራው ስም ብዛቱ አደ እና እንደውም ሻጩ ባለ ሱቅ እስኪ በስም ፈልጋለ ሰይፉ እንጀራ አገኘ ፈልይ በስም አይቀርም ማርታ አለ ማርታ እንጀራ ረዴት ይኖራልና ይሄ የሚያሳየው አማራጭ አለ በጣም ምን ይጎድልባ ምን ይጎድል ምንም እንግዲህ ደለን ሰው ከተማቀየርን እንጂ አዎ ሰው ነው ያገሩ ያገርማ ብዙ የሚጎደለ ነገር አለ ግን ያው በመግቡ ምንም እኛ ልክ እንደ ኢትዮጵያ ውስጥ እንደሚኖር ሰው ነው የምንኖረው ምንም አንቸገርም ትኩስ ትኩስ እንጀራ ይመጣል ያው ወጧል ወጧል በርበሬ ሁሉ ነገር አለ በጣም በፊታውን ፈሌ ምሽት መዝናኛዎች ላይ ተሰራል ከጓደኞች ጋር ያንተ ሙዚቃ ህይወት ጉዞ ራሱ እስከ መሸኛ ፕሮግራም ድረስ ያለው በፎቶ ያየሁት ነበር ከመጀመሪያ ጀምሮ እንግዲህ ዘሪቱን ጨምሮ ወይ ቴዲ አፍሮ እና ሚካኤል በላይንም በኋላ አካባቢ ነው ብሎኛል እሱ በእናንተ ውስጥ ያላለፈ ወጣት ድምጻ የለምና ወደ ኋላ ተመለሰ ስታስበው የትኛው ነው ላንተ በጣም ወርቃማ ጊዜ የምትለው እኔ እንደዚህ ለይቼ ይሄኛው ወርቃማ ዘመን ነው ለማለት ይከብደኛል ለምን ሁሉም በዘመኑ የራሱን አሻራ ተቶ ነው የሚያልፈው
በየጊዜ የሚመጡ ዘፋኞች አሉ የራሳቸውን ስታይል ይዘው ነው የሚመጡት አሁን ድሮ የነበረውን የሙዚቃ ስታይል አሁን ወደዚህ ለማምጣት እና ኮምፒውተር ለማድረግ ይከብዳል አሁን ግን እንደ የሙያ ዲሲፕሊን ለሙያው ያላቸው ክብርን በሚመለከት ቀደም ያሉ ድምጻያኖችና ሙያተኞች ላይ ትልቅ ክብር አለኝ ለምን እንደዚህ በቀላሉ ሙዚቃ የማይሰራበት ዘመን ነበር ታለንት ይጠይቃል መልፋት ይጠይቃል ብዙ ስራ ይጠይቃል ስለዚህ ለመድረክም ሆነ ለሙያው ማንም ሰው እንደ ተፈለገ ተነስተው የመስራት እድል አይኖርም አንደኛ በተለያየ ተቋም ስለሆነ በተቋም ታይቶ ተገምግሞ ስለሆነ በደም ጥርት ባለ ሁኔታ ነው የሚቀርበው አሁን ሁሉ ነገር አለ አሁን ቢሆን ጥሩ ዘፋኞች አሉ ደካማም አለ ምንም ገና ጀማሪም ሆነ ብቻ በተለያየ በኮምፒውተር ቴክኖሎጂ ተጠቅሞ ብዙ ዘፋኞች ጥሩ የሚመስሉም አሉ መድረክ ላይ ሲመጡ ደግሞ ምንም የማይመጡ አሉ እና ግን ይሄ ውድድሩ በተለይ ብዙ ጠንካራ ዘፋኞችን እና ያደርጋል ባላገሩ አይደለና የፋና ላምሮት በጣም ጥሩ ነው እንደሱ አይነት ውድድር ሲመጣ ዘፋኞችን ፒክ ማድረግ ትችላለህ ማን ነው ታለንት ያለው የሚለውን በትክክል ላይቭ ዘፈን የሚጀምሩትን ሲሆን እና በየዘመኑ የራሱን ስታይል ይዞ ስለሚመጣ የየዘመኑ ጀግኖች አሉ የየዘመኑ ጥሩ ጥሩ ስራ የሰሩ ዘፋኞች አሉ ብዬ ነው ገምተው አሁን በቤታችን ውስጥ የትውልድ ክፍተት የለም ማለት አሁን ልጅ ህረዴት የራሷ ዘመን አላት እሷ ምታደንቀው እና አንተ ምታደንቀው አንድ አይነት ይሆናል ብዬ አላስብ አይደለም አትጫቅ አለ አሁን የግድ ወደ ሙያው መስፈን ስትጀምር ያው እኛ ምን ሰራበት አካባቢ እኔም ያደጉበትን የሙዚቃ ስታይል በቃ ወልዲሶችን ለመስራት ነው እና እሱን ስለ ብዙ ፑሽ ስለማረጋት አሁን እዛ ላይ ነው ትኩረት ያደረገችው ለምን የምትሰራበት ሬስቶራንት በአብዛኛው ገበያ ያለው ያ ነው ደግሞ ደስ ብሏት እየሰራች ይመስለኛል የቱ ጋር ነሽ አንቺ አሁን እኔ እና አንቺ አንድ ትውልድ ነን ነው በለና ይሄ እኮ ነው መጨረሻዬን አቋዋለሁ ምን አለ እንደው ለሞራሌ አንድ ነን እኮ አንድ ትውልድ የኛ ትውልድ አለ እና የነፍ እና አንዳን አሁን በአባትሽ ተጽኖ ነው ወይንስ ወደ ኋላ መለስ ምትዩ ምክንያቱም አሁን ለሰይፉ በየቤት ተመልካቾች ራሱ ምታቀርቢው ዘፈን ወደ ኋላ መለስ ያለ ነው አዎ ተገደሽ ነው ፈልገሽ ነው አይ ተገደሽ አይደለም ያሰማኛል አንድ ላይ ነው የምንመርጣቸው ብዙዎቹን ዘፈኖች እና እነዚህ ዘፈኖች የሚመርጣቸው እንደውም ማቃቸው ያው ፈሌ የሚሰራቸው ዘፈኖች ሞራ ማርኛዎችን ማቃቸውንም ያሱን ሁሌም እሱን ሚሰራቸውን ዘፈኖች ይያል እሱን እየሰማው ስለደቅኩ ቀላል ይቀለኛል እሱን መስማት ደስ ይለኛል ደስ ብሎኝ ነው ምሰራ የትውልድ ክፍተት እንዴት ነው ቤተሰባችሁ ውስጥ አሁን ቲክቶክ አለ ፈልግ ቲክቶክ አለ ቲክቶክ ቲክቶክ ከመ አይጣፋ አላ ቆማ በሱቁን ከትውልዱ ብቻቸውን ቢያርጉት ነገር ይ አይ ብቻቸውን ያርጉት ነገር ሁሉም ባለም ፌስቡክ አለ ቤታችሁ ውስጥ መጠቀም ነገር ሶስታችሁ ማለት ተጠቀመን እንደዛ አይነት ሶሻል ሚዲያ ብዙ አይደላችሁ አዎ ስልክም ማስቀንጥራ ብትጠቀም ሶሻል ሚዲያ ከሌለ እንዴት ታዲያ ልብሽ ስለ ሀገርሽ ማለት እርግጥ ተጠቀመም ጉዳትም ማለት እኔ ያለሁላት ያጠናከረው እና ያቀርበዋል አይዮን ጠቃሚ ጠቃሚውን ነገር ማያስፈልገው ከዚህ ነው ያማረባ አቱም አንተ ላይ ብዙ አንዳንዴ መስማት የለባት ነገር አትነግራት እንዴ ታዲያስ እንዳትረበሽ እንዳትረበሽ አዎ አንተ ባል ለእንደዚህ አይነት ባይሆነ እንዴ ከላይ ላይ ያጣራ ያጣራ አስቸጋሪ እኮ ነው ዛሬ ጊዜ በሙዚቃ ምርጫ ለምሳሌ ፈታኝ ጥያቄ በጠየቀ ከጋሽ ማሙድና ከጋሽ ጥላው ቢያልፈኝሻለኝ አንደኛ ሁለቱንም ለሁለቱም ትልቅ ክብር አለኝ ሁለቱም የየራሳቸው የሆነ ስታይል አላቸው ድምጻቸውም እንደዚሁ የድምጻቸው ሬንጅ ብቻ በሁለቱም የተለያየ ካታጎሪ ሆኖ ሁለቱም ለኔ ከፍተኛ ደረጃ ላይ ያሉ ናቸው ብዬ ነው ገምተው ጋሽ ማሙድን ብጠይቀው ከኔ ጥላውን ይበልጣል ይላል አቃለሁ እኔ እንደዛ እንደሚል እኔ ግን ከልጅነቴ ጀምሮ ስሰማ ያደኩት የሁለቱንም ዘፈን ነበር እንደውም መጀመሪያ ድሮ የጋሽ ማሙድ ላይ አደላ ነበር ትምህርቴ ስዘፍን እነማን ነበሩ የሻረጊቱ ምናምን
ብዙ ጊዜ የጋሽ ማሙ ዜማዎች ደስ ይሉኝ ነበር በኋላ በኋላ ነው እሽጥላውን መስማት ጀመርኩ ከሰማው ግን እንደዚህ ነፍሳውቂን በደንብ ሙዚቃ ማጣጣም በመጀመርበት እድሜ ውስጥ ሆኜ ግን ሁለቱም በጣም ትልቅ ድምጽ አይነሽ ናቸው ማለት ብዙ ዘፋኞችን አጅባል በኢትዮጵያ ሙዚቃ አዎ ከኔ ውጭ ያላጀብኩ ማናውን ከንተና ጀርባ አልነበርኩም ምትለው አቀንቃኝ አለ የድሮቹ በጣም ባብዛኛው ጋር አብረን ሰርተናል በተለይ ከ 80 ምናምን ጀምሮ ከ 80 እስከ 90 ምናምን በጣም ብዙ ዘፋኞች ወኛ ነው ያለው ታሞራ ባንድ አለ ኤክስፕረስ ባንድ አለ አቤሲኒያ ባንድ አለ እነኚህ ጋር በሙሉ ብዙዎች አብረን ሰርተናል አንም ብዙ ያልመለጠኝ የታዋቂ ዘፈን ብዙ ያልመለጠኝ ስም የስም ልጥራው ለምሳሌ ስም የስም ብጠራ በልስኪ ጸጋይሸቱ አዎ ጸጋይሸቱማ አሁን ድረስ አብረን ነው እየሰራን አሁንም አለ ፀሐይ ዮሐንስ ፀሐይ ዮሐንስ ሰርቷል ንጻነን በለስ ንጻነን አዎ ስለዚህ ያ ዘመን እስካሁን ድረስ አብዛኛው እስካሁን ድረስ አለ አዎ አሁን ድረስ አለ ብዙ ጊዜ የነበሩ ስራዎችን ማጀባለ አዲስ መፍጠር አለ ፈሊ በጣም የምትኮራበት አዲስ ግጥምና ሲማ መጥቶልህ ልክ እንዳባት የሰራው አሬንጅ ያረከው ዘፈን የትኛው ነው ብዙ እኛ አንደኛ የምንሰራው የግሩፕ ስራ ነው የምንሰራው ኤክስፕረስ ባንድ እርግጥ እኔ ሰፋ ያለውን ነገር ፓርት ልውሰድ እንጂ በህብረት የምንሰራ ነው ሙዚቃ አንተ የኛዝ እኔ የሊያዝ ምናምን ተባብለን ነው የምንሰራው ስለዚህ አሁን ለማሳውስ አልችልም ግን አሉ ዘፋኞች ራሴ ደረስኳቸው ራሴ ያቀናበርኳቸው የጸጋይ ሸቱ ትዝታ የነዳዊት መለሰ እንደነበረ የዳዊት መለሰ አንቺን ነው የሚል በግሩፕ የሰራናቸው ናቸው ብዙዎቹ ያሉት ነጻነት መለሰ ላይ ነጻነት መለሰ እንደዚሁ የኮሌክሽን ላይ ሰርታለች አዎ ስለዚህ የጋራ የጋራው ቢሆን እንደሱ ቢታሰብልኝ ደስ ይለኛል አሞራው ብሎ ባንድ አሞራው ለምን እንደዛ አሞራው ታፈ ምን አሞራው እኮ ጭልፊት ነው ስለ በቃ ያለውን እንትን ከሁሉም ሙዚቀኛ ከነበሩት ከሮሃም ከምናምን እየቀማን ወደኛ ይመጣ ነበር ስለዚህ አሞራው አሉ እነሱ ናቸው አውጥ ሰው ነው ያወጣልን እኮ እኛማ ግን የሚገርሙ ስራዎችን ሰርቷል አሞራው በጣም አሁን ያደገ መጣ መጀመሪያ በሶስት ነበር የጀመርነው የጸጋ የሸጠ ከዛ በኋላ ግን ወደ አምስት ምናምን ሙሉ ባንድ ይሆንን መጣ የጸጋ የሸጠ ሁለተኛ አልበሙን አሁን ዶሴው ላይ ሙሉ ባንድ ነበር አለ ኪቦርድ ጊታር ምናምን ቤዝ እና አምስት ሆነ ነበር የሰራው እስኪ ዶሴው ይውጣ አዎ በጣም አሪፍ ዘፈን ነው አሪፍ ዘፈን ነው ፎቶ ላይ ያየው ነፍሱን ይማረውና ደሬ ቤዝ ምን አይነት ሰው ነበር ማለት ካንተ ጋር በተለይ አሁን ሰርጋችሁን ሁሉ ሳይቀር ያ ዘመን ሰርቱ ሰርጋችሁን ያሳምረላችሁ እሱ ነው አሁን በህይወት የለም ምን አይነት ሰው ነበር እኔ ስለማላውቀው ደረጃ የሆነስ ለመናገር ምንም የስለሱ ታለንት ተነግሮ ያልተነገረለት በዜማ ደረሳ ብትል በመሳሪያ ተጫዋችነት ብትል በጣም ትልቅ ታለንት ያለው ልጅ ነበር ባንዱን በቃ እንደ አንድ ትልቅ ምሰሶ እንደ ትልቅ ሙዚቀኛ ያጣነው ያኔ ነው ኤክስፕረስ ባንድ ከነበረው ዝናና ከነበረው ታዋቂነት እንግዲህ ማዘቅዘቅ ወይም ትንሽ ችግር የገጠመን እሱ ከሆነ ካለፈ በኋላ ነበር እና ደረጀ ታለንቱን አለው አያወጣም አይናገንተንም ለማሳየት እንትን ያው ማፈርም አለ እኔም ጋር ለማፈር ሁኔታው ግን የሱ ደግሞ ይመስላል በጣም ብዙ ነገር ቢመስራት ቢችል እንትን ጊዜ ቢሰጥ ደግሞ በጣም የተሻለ ነገር ይደርስ ነበር ነው እና ባጭር ነው ብዙ ነገር መስራት ይችል ነበር ለማውጭ ባለቤቱም አቀንቃይ ነበር ይችላል አዎ ዱኒ እንክት ሚለው ዘፈን ቲቪ ላይ እናቃታለን ልክ ነው በጣም በተለይ የሚሰራቸው የጸጋ የሸቱ ስራዎች ላይ በጣም ብዙ አለ ዜማው ፎርሙን የጠበቀ ነው ለባንድ የሚመች ነው አልቆ የሚመጣ በደንብ አያለቀ ነው በጣም ስሜትን ውስጥ ትገባና በደንብ አርገ ቆንጆ ስራ እንድሰራ ያመቻችልሃል በቃ በጣም ጥሩ ነገሮች ናቸው ዜማዎቹ መቼም ያው ህይወት አለ
بزيخ كاون كويتا تاوكينا باتلي بدانيناتوم بموسيقى باندوم فلين دي من ناك او فلي يال عندنا دغمو كجرباهم لي ورا يمشي لمثالي سلا راسي يسمعو ليت يال حاميت نغرال من حاميت ما انيا غير يقفال بلون من بي اندمنا غرا لاقم انجي በተለይ በዳኝነቱ ላይ ነበር በጣም ችግር የነበረ ነብይት እኔ እናቴ ነፍሷን ይማርና እንደው ማን ግዜ ጠየቀች ባክ ልጅ ይሄን ነገር ብትተዋሻልም እሷ ላይ መጣ ምን ነው ወይዘሮ ብርቱካን ይሄን ልጅ ያስቆሙትም ይሄን ሁሉ ሰው ከስራ ያፈናቀለ ምንድነው የሚሰራው አረ ተው በጣም ከዛው በኋላ መጣችና እናቴ እንዴ ምንድነው ነገሩ አረ አንተ እንዴ ወድደር እንዴ ያለው ስራ ልቀጠሩ ነው እንዴ ምናምን አረ አይደለም ታዲያ ምን እንደኩት እንትና ዲብሎኝ ምናምን አይ ታያችኋል እና በጣም ሰው በጥሩ አይመለከተኝም ነበር ቤተክርስቲያን ስንሄድ ሸሹኛል አንዳንዱ ደግሞ እንዲገለምጠኛል ማርታ ራሷን ስንሄድ እንትንትል ነበር ተሳቀቀ ነበር ተሳቀቀ ነበር ያ አንተ እንደማል ግዜ ስንሻገር ዘብራ ላይ ሲትዩዋ ከፊል ላይፍታችን ትመጣለች ልክ እሱን መሃል ላይ ልክ ስትተው بس ማአም ወደ ተስክ ወደ ኋላ በቀየሮጥቼ ሄደች ይሁን ነገር የመጣብኛል ምን አይታ እንደንግጥ ተነገጠኝ አራሳችን እንደብልዝ የሚያሰራራ ነገርን ምን ተፈጠረ ብላችሁ አዎ ምን እሱን ስትተው በጣም ደንግጥ ስለዚህ ማቆም ህግልግል ነው አባንድ በኩል አዎ አይ በዛን አይደለም እኔ ለማቆም የተፈልኩ አንደኛ በነበረው ጊዜ ተወዳዳሮቹ ላይ የሚደረገው አንዳንድ ሸፍጥ ምናምን አልተመቸኝም ነበር እንደዚህ ተሸለማላችሁ ይባላሉ እንደዚህ ይደረጋል ይባላል ግን መጨረሻ ላይ ያ ነገር አይሟላ ሲቀር አብሮ መወቀስ ነው ስለዚህ አንደው ማንድ ጊዜ አንድ ማቲዝ ነበርችንና ነጭ ማቲዝ ናትና የነዳው ሰድ ቦሌ ቁሩምሶች አይደለም ሽልማት አንተ ነዳው አቀ አይደለም ሽልማት ይላችሁ ራሳችሁ ትነዳላችሁ አሉ በጣም አዎ ብዙ ነገር አለ ምን ያህል ሰርጎችን የሰራህ ይመስላል ኦ እኔ እንጃ እነን ክብረትን መጠየቀው በዚህ ቀን እንዴ ነው ነው ከዳር 11 1987 ዓመተ ምህረት 8 ሰዓት ላይ ነበር ሰርጉ ያደረዎች ሰርግ ነበር ከዛ ጀምሮ ክራውን ሆቴል መዘግብልህና ስካውን ያለው ነገር የከባቸው ሰዎች ዳግን ተዋያቁ አገኛቸዋለሁ በጣም ደስተኛ ነኝ ብዙ በጣም ይወለዱ አዎ አረ ደስተኛ ይወለዳሉ አዎ ብዙ ክለብ ይመጣሉ አንዳንድ ለነገሩ በሌላ እንደ ሬስቶራንት ከቤተሰብ ጋር ምሳ ራስን በላ አገኛቸዋለሁ እንጂ ከክለብ ያው ይርቃሉ የታወቀ ነገር ነው ትዳር ልጆች ሲመጡ ግን አንዳንድ በተለያየ አጋጣሚ አገኛቸዋና እናወራለን የመኪና ነገር ስታነሳ አሁን እዚህ ሀገር ትንሽ እንትን ነው መኪና መንዳት አልከበዳችሁ እንዴት ነው ከኢትዮጵያ ለነገሩ አንዳንዶች እንኳን እዚ ኢትዮጵያም ተነርቷል ይላሉ ማለት ከዚህ እንደውም እዛ መንዳት ከባድ ነው ከዛን ጻር እንዴት ነው እዚ እንዴት አገኛችሁት ግራ የሚገባ ነገር አላጋጠማችሁ ለተወሰነ ጊዜ ሙሉ መንገዶቹን እስከመጣቀ ያው መቼም ተምረ ተፈተነ ስለምትሆነ ምልክቶቹን ጠንቀቀ ካወቅና ህጉን ካከበርክ ለሰለለይን ምን ማጠበቅ ነገር እንደተጠበቀ ሆኖ ማለት ነው እንጂ ብዙ ትንሽ ጊዜ እንትን ያለ ነው በተለይ ሃይዌይ ስትገባ ነው እንትን ምሉ ስፒድ ስላለው መኪናዎቹ ያስፈራልኛል እዚህና በዚህ የሚመጣው ነገር እዚህ በቃ ያስጨንቃል ግጥዋል እሱ ትንሽ እኔም ቀስ ብዬ ነው ግን አንድ ጊዜ መኪና እንዳለል ጂፒኤስዋን ሞልተን ይዛን ገባች ሃይዌይ ታለበ ወይ ጉረ በቃ መጀመሪያ ቀስ ያልኩ በቃ ተልቅ መኪና እንደሚነዳ ቀስ ያልኩ ቀስ ብለ ለሱ ያለ ከዛ በኋላ ግን ተለምዳለ እነኚ ወጣቶች እንኳን ቀጣ ወደ ሃይዌይ ነው ወደ ችግር የለም እነሱ ጋር እኛ ጋር ያ ነው መንገዱ አሁንም ችግር አለ እንደኔ ማርታ ደሞ መብራት ነው እሷ መብራት እኛ ሀገር አጠገቡ ጋር ቆሞ ነው አይደልስ ቆሞ ይሄ ደሞ እዛ ጋር ሆኖ አንተ ዚህን ልታቆሙ አልፋው አረ ደሞ መብራቱ ጋር ተጠግተ ቀይ መብራቱ የኛ ጠጋ ያለ አይደል አዎ እንደዛ ነው እዛው ጠጋ ብዬ ለካ መሃል ላይ ነው ቆንቆ ኢንተርሴክሽን ላይ ነው ቆንቆ መታለ ብልጭም ሊል ይችላል ቆ አውቶ ሊነሳም ይችላል አዎ ይተነሳለው እንዴ ነው አሁን ሁለት ሴት ልጆች ናቸው ያላችሁ አሁን እንደ ወላጅ
ساي بتأمد استنيا بيتسب بزلي هذا كل نجار متطورون يمسلال. إندية نقلت النتن إنديت مانية تشالاتشو مالت أيتشين دونا يا سيد الجوتش مسلول. لزازام لراس يبنا. إنديت نو مورات ميتشالو إنديت كان السجى بتأمد قرار ميتشالل. قال الجوتش. إندية بيتسب يا. እኛ ባብዛኛውን እንደ ቤተሰብ سنናሳለፍ ከልጅነታቸው ጀምሮ የትም سنሄድ አብረናቸው ነው مناሳለፍ ያለውን ታይም ቤት ውስጥም ኢቨን የራሳቸውንም ፊልም ቢያዩ አብረን ቁጭ ብለን እናያለን سنወጣ ይዘናቸው እንወጣለን ብዙን ታይም አብረን እናሳልፋለን ከነሱ ጋር ባለውም ደግሞ አሁን ያደጉ ደግሞ ሲመጡ ሁሉንም አብረን የምንወስናቸው ነገሮች በሙሉ ቤት ውስጥ ምናደርገውን ሁሉ አንድ ላይ እንወስናለን እነሱም ከኛ እኩል ድምጽ አላቸው ለማወሰን ማለት ነው ይሁን ይሁን ለማለት ማለት بجلسنا تماورات كلهم نقدر ما نفرال كهلات فنا كسوستين أي ما فراتن كنا فلين يفرى مثلا عند زي ست تايز كده من دالو بدل كم سلا عند عندي مو كم سلا ميل عندي درو يا بما جرف يا جزياتنا فلي يا هلو يجمد هالندو فلي أكوتاتو مندو أتفروتم مندو كل كوكسارا يبالال كن بيت بيت كن فلي تكاراني لين ياندوم يا سن الجرف يا من جس مرت أيس ماني غرفاتو سيبال فلي نمدل I'm not sure if you're a man. I don't know. زايرين اسكن منم نغير اسكن على غاتم سلام نو على غاتم زاوير يصورن يصورن زاوير يخلل عند عندي يونا ادل يونا يغاتمنا كذا تنست دغمو بقى فطاري هينن نغير اركولين يالله متلوت نغير قال لي هاي يمن اني جا منم استاوس اي لمن على سكانو او لمثالي بهيوت من خلم الله فليه هينن سالاي ندو متلو እኔ እውነትን እንደ ቤተሰብ ካየኝ የልጆቼ ስኬት ነው ቅድሚያ የምሰጠው እንደኛ ሁሉም በሚፈልጉት መስክ ተሰማርተው ጥሩ ደረጃ እንዲደርሱ እመኛለሁ ሁሉ ጊዜ ስኬት ለቤተሰብ ካልክ እሱን ለማየት ነው የምጓጓው አሁን ረዴት እግዚአብሔር ይመስገን የሆነ መንገድ ላይ ናት በዛው ቀጥላ ጥሩ ደረጃ እንድደርስበትን የበለጠ ታዋቂ ሆና የበለጠ ስራ ጥሩ ስራ እንድሰራ ለማየት እጓጓለሁ ትንሿንም ልጅ እንደዚሁ ውስጥ ያላትን ታለንት አውጥታ በዘፈንም ይሆናል ሞዴልም ትወዳለች እንደዛ ከሁለት አንዱ ብቻ ሚስሚም ይሆንላት ሚስማማትን ነገር ላይ ስኬታማ ሆና ባይ በጣም እግዚአብሔርን ከልካማ አመሰግናለሁ ይሄ ምኞቱ እንዲሳካኛ ምንመኝ እስኪ ከሚያርፈው ቆይ ልጆችን ሰርግ ለመስራት ያብቃ እንዴት ነው አሁን የሚከብድ ይመስለኛል አንተ ይያለ ሌላ ሰው ባንድ ሚሰራ አይመስለኝምና ሁለት ቦታን አይከብድ አሁን ያድርሰንና እንነጋገራለን ግድ ነው የሰርግ ቀን ሰርተሃል ሰርተቻለች ማርቲ አይ አልሰራም ቦታ ላይ እንተቀመጣችሁት አዎ ያ ሁሉ ሙዚቃኛ አለ እንትን ያለው ያ ለየት ያለ እንደሚሆን ተስፋ አለ ዘፈኑን ተለማምደናል በሙሉ ያንን ያ ዘመንን በቃ እሱን አብረን እየዘፈንን ሰርተናል ሚዜዎቹ በሙሉ ሙዚቀኞች ናቸው እነማን ናቸው እዝራ እቴሉ አሌክስ የሚባል ሙዚቃ ትምህርት አስተማሪ ክብረት ስለዚህ አሁን የሰርግን ፎቶ ስታዩ የባንድ
የአልበም ፎቶ አይመስልም ይመስላል አዲስ የተቋቋመ ባንድ ተቋቋመ መለየት የሚከብድ ይመስለኛል ምክንያቱም በመደበኛውም ያው ባንድ ስትሆንም ሽክ ማለት አለ ማለት ስለዚህ ሆነ መለየት አለበት ብዬ አስባለሁ ፈልስኪ የፎቶ ጥያቄዎች ይሄ እንኳን ይመስለኛል ስትሸኝ ነው ወደዚህ አይደለም አሁን ከሙዚቃ በየሬስቶራንቱ ከመስራትና ከማስተማር ውጪ እነኚህን በአብዛኛው ኢትዮጵያን ልጆችን ፒያኖና ጊታር ክራር ክላርኔት ሳክፎን እናስተምራለን እዚህ ታስተምራለህ እንዴ አዎ እናስተምራለን ስለዚህ እነኚህ ይሄ ዝግጅት ተማሪዎቹ ኮንሰርት ያሳዩ ቀን የቀረበ ፎቶ ነው ተማሪዎቻችሁ ናቸው አዎ ተማሪዎቻችን ናቸው ዲዲዲ ስለዚህ ይሄ ቤተሰብ ሙዚቃ መስራት ብቻ ሳይሆን ማስተማርም ማስተማርም ኦ ይሄ በጣም ደስ ይላል ይሄ እዚህ መሰረታችሁት ባንድ ነው ይሄ አዎ ኢትዮ ባንድ ነው እዚህ ተመሰረተ ባንድ ምንም የቀረብ ነገር የለም ምንም ልም እንግዲህ አለባብ ያረብኝ በዚህ ይቻለ ነው አለ ራስ ይሄ ድሮ ነው ይሄ ኤክስፕረስ ባንድ ነው ሁለተኛ እንትን ሲል ይሄ በጣም ለየት ያለ ስምስም ይሄ ደግሞ የመጨረሻው ኤክስፕረስ ባንድ በዚህ አቋም ነበር ቁመና ነበር የነበረው መጨረሻ ኤክስፕረስ ባንድ መጨረሻ ትልቁ ክላይማክስ ደረጃ ያደረሰበት ጊዜ ነው እኔ ልመጣ ስል ያለው ማለት ነው እሺ ይሄን ፎቶ ተሰውሶ ይሄ ሙዚቃ ትምህርት ተማሪዎች እንትን ይሄ ሴቫን ባንድ ነው ሴቫን ባንድ ሽመልስ አላርሶ ነፍስ ሊማርና በጣም ወዳጄ ነበር አይደል በጣም የሚገርም ልጅ ነበር የት ነው የተነሳችሁት ከነሽሜ ጋር ኤግዚቢሽን ማከር ያን ሴቫን ባንድ ሾው እናሳየን ያልሰራበት ቦታ የለም እንዴ ብዙ ቦታ ሰርጠን እኛ ያላቀና ነው አዳራሽ እና የምሽት መዝናኛ የለም ነው ኦ ይሄ በጣም ይሄ እኮ ታቋል ወደፊት የሚመጣ ዘፋኝ ነው አዎ በቅርቡ ገና አዲስ አልበሙን ይለቃል እዚህ የመጣው ጊዜ ስንገናኝ ነው እስኪ ፎቶ ጥያቄዎች ይሄ ደብ ኮሎሰስ የሚባል ግሩፕ ነበረን እንግሊዝ ሀገር ባለ ፕሮዲውሰር የተዘጋጀ ለአምስት ዓመት ፕሮጀክት ነበረን የተለያዩ ዓለም ኒውዚላንድ አውስትራሊያ ምናምን ቱር ስናደርግ አብረን የተነሳበት ፎቶ ነው እስኪ ይሄ ቤተሰቡ ነው ልጅያችን ይሄ እንግዲህ ቤተሰቡ ነው አዎ ወደፊት ይሄ ቤተሰብ እንዳልከው ቤተሰብ ባንድ በዚህ አቋም ይቀጥላል ወደ ፋዘር ተመለስን አዎ ይሄ አባቴ ያው በንጉሱ ጊዜ የማርቺን ባንድ ኮንዳክተር ነው የሰልፈኛ ሙዚቀኞችን እሱ ይመራል እሱ ነው በብዙ ሙዚቃውን የሚጽፈው እሱ ነው እንደገና ኮንዳክተም የሚያደርገው እሱ ነው እና ኃይለስላሴ ጋር ቀርቦ ሽልማት ሲቀበል ነው አዲስ አበባ ስቴዲየም ነው አዲስ አበባ ስቴዲየም ነው በጣም ያምራል እሺ ይሄ ማን ነው እንግዲህ የልጅነት መልክ እኮ በጣም አስቸጋሪ ለማወቅ ፈሌዝ ውስጥ አለ እንዴ ማከለ ያለው ነው አዎ እኔና እህቴ ናት እና እህቴ ነፋኒ ማርና የለች በህይወቴ የለች ከአባታችን ጋር ከአባቴ ጋር የተነሳ ነው ፎቶ ነው የዘመኑ የዛ ዘመን ስታይል ቁንጮ አዎ ቁንጮ አዎ ይሄኛውስ ይሄ መጨረሻ ወደዚህ ለመምጣት አንድ በያሬድ ሙዚቃ ትምህርት ቤት ተማሪዎች ሰብስቤ ተማሪዎችን ሰብስቤ ያዘጋጀሁት ኮንሰርት ነበር ጣሊያን ካልቸራል ኢንስቲትዩት ያኔ ከኮንሰርቱ በፊት የተነሳ ነው ፎቶ ነው የሚገርም እዚህ ጥግ ላይ ራስታ አረንጓዴ ቢጫ ቀይ ኮፍያ ያደረገው የሰይፉ ቤቢስ ባንድ አባል ነው ዳኒ ስለዚህ ከተማሪዎችም ወደ እኔ ተገኝቷል ዳኒ እስኪ ፎቶ ጥያቄ ይሄ ኤክስፕረስ ባንድ ገና ሲቋቋም የነበረው ነው ነገር የለም ይሄ አባቴ ፎቶ ነው ጥላሁን ገሰሰን ቫዮሊንም ይጫወታል ብያል ነበር ቅድም ያው ቫዮሊን ይዞ ይጫወታል ጋይሳሌ አኮርዲዮን ይጫወታሉ እኚህ ደግሞ ተካሊን ጸጋ ይባላሉ ሌላ ቫዮሊን የሚጫወት ማለት ነው መድረክ ላይ የተነሱት ፎቶ ነው ይሄ እሺ ሀቫና የሚባል ግሩፕ ነው የላቲኖችን ዘፈን በአዲስ አበባ የተለያዩ ክለቦች ስንጫወት ነበር ዋው ሙሉ ባንድ አይ ደስ ይላል በጣም እንግዲህ ያው አፍሪካ ድንቃ ድንቅ ኢትዮጵያ ውስጥ ለምሳሌ ኢትዮጵያውያን ሆኖ የተለየ ነገር ይሞከሩ በተፈጥሯቸው ለየት ያለ ሊሆን ይችላል ወይ ደግሞ በልምምድ የሚያመጡት ሊሆን ይችላል የእናንተ ቤተሰብ አባት እናት ልጅ አንድ ባንድ ለየት ያለ ነውና ለዚህ ውቅና ሰጥቷቸዋል
እኛም እንግዳ አርገናችኋል እንዴት ነበር እዚህ እንግዲህ በተለያዩ ቦታዎች ላይ ቤተሰብ ባንድ የሙዚቃ ስራውን ያቀርባል የትየት ነው የምትሰሩት አሁን ፍልይ የት ማርቲ አሁን ለሶስት የምንሰራው ሜዳ ሬስቶራንት የሚባላል እሺ እኔና ረዴት ግን በጣም ብዙ ቦታ እንሰራለን ማክዳ ሁለት ቀን እንሰራለን ሻላ እንሰራለን አሁን ብላክ ሮዝ ልንጀምር ነው ሜዳም እንደዚሁ በግሩፕ በሙሉ ባንድ እንሰራለን ስለዚህ እነዚህ ቦታዎች ለመሄድ ቤተሰብ ባንድን ማየት መደሰት ይቻላል በጊዜ ነው እናንተም ይመስላል በጊዜ ነው ባብዛኛው ምክንያቱም የቤተሰብ ስለሆነ ለረዴትም ስለማይፈቅ ማምሸት ካምሻችሁ ማብሮ ስለሚሆን ስለዚህ በጊዜ ነው በጊዜ ተጀምሮ በጊዜ የሚያልቅ ነው አዎ በጊዜ ነው ባብዛኛው እንደዛ ነው ዋው ይሄ ባንድማ አዲስ አበባ ላይ ሙዚቃ ስራውን ማቅረብ አለ ባባለ ለቅርቡ እንግዲህ እንገናኛለን ብዬ ተስፋ አደርጋለሁ ለሰይፉ ቤቢስ ምን ተዘጋጀ ተመልካቾች ቤተሰብ ባንድ እንግዲህ ከምንጫወተው ሙዚቃዎች ሁለት ሙዚቃዎች አሉ እነሱን አቀርባለሁ በደስታ ሰይፉ ቤቢስ ከአሜሪካ ቀጥሏል ለቤተሰብ ባንድ አሸኛኘት እናደርጋለን ለሰይፉ ቤቢስ ተመልካቾች ይህ የቤተሰብ ሙሉ ባንድ ስራውን ያቀርባል ስናየው ነው የምናቀው ለዛ ዝግጁ ናቸው ተወዳጁን ሙዚቃ ባለሙያ ፈሌንና ቤተሰቡን አመስግነን በተመሳሳይ ዝግጅት እንግዲህ እንገናኛለን አልበምም የሚያወጣ ቤተሰብ ይመስለኛል የዛ ሰው ይበላል ታንክ ዩ ከመርቅቶች በኋላ እንገናኛለን ዚራ ይበላል እሺ